صارفه وكالكونا هاتيم انك الفيل يزور بعيننا اي قبام لليتو سياستنك تزتان عبوتو كلمش كبيتو لا صارفه وكالكونا بچم انکل فیل ای زور باینی لا ای گپام للی تو سیاستن تزتان افو تو کلنش کبتو یعنی سای مچیم مای بکام አደባባይ ወሬ በመላይ በጣም ስውር ነው ድብቅ ነው ሚስጥሬ በማይታዘር ንዳ ታስሬ አለሁ እስከ ዛሬ ጸጸቴ ግርሳት ሆኖብኝ አንጀቴን ሲጠብሰው ተኝቶ እንዳደረ ወገይ ለኔም ንጋ እንደሰ የበደልኩሽ በደሉ ሁሉ ናርዶ ወቀሰኝ አምረሮ የሆዴን በደል አምቄው በሆዴ እስከ መቼ ነው እንደዚህ መንደዴ መላም ያማታል አጋር ዘመድ የለኝ የኔንስ ነገር አገር አንድ ይበለኝ የሆዴን በደል አምቄው በሆዴ እስከ መቼ ነው እንደዚህ መንደዴ መላም ያማታል አጋር ዘመድ የለኝ የኔንስ ነገር አገር አንድ ይበለኝ የኔንስ ነገር አገር አንድ ይበለኝ ለማላዋየው ያንጀቴ እንዲያው ማን ይግባው ጉዳቴ ክርስቶስ ኪነካ በሳብ ሰቀቀን አበሰማየቴ ለማላዋየው ያንጀቴ እንዲያው ማን ይስማው ጉዳቴ ክርስቶስ ኪነካ በሳብ ሰቀቀን አበሰማየቴ ከሆደ ማይወጣ ምን ይሉታል እኔ አንጀተ ተቀብሮ ምን ይሉታል እኔ በጸጸት መጠበስ ምን ይሉታል እኔ በሐዘን ሮሮ የማይጠፋ ረመ የእግር ውስጥ ሳቴ አንቺው ነሽ ብትቴ የማይጠፋ ረመ የእግር ውስጥ ሳቴ አንቺው ነሽ ብትቴ ደሌን ዘርዝሬ ይቅርበይ ብልሽ ይቀልልኝ ነበር ያን ጊዜ ባዋይሽ ዳግም አላገኝሽ አልጠይቅ ይቅርታ ቤጸጸተሎ ፓርታሁኝ ሆይታል ደግም አላገኝሽ አልጠይቅ ይቅርታ ቤጸጸተሎ ፓርታሁኝ ሆይታል ቤጸጸተሎ አጣሁኝ ኮይታ ለበዘዘቶሎ አጣሁኝ ኮይታ እማላዋየው ያንጀቴ እንዲያው ማን ይግባው ጉዳቴ ክርስቶስ ኪነጋ በሳብ ሰቀቀን አበሰማየቴ ለማላዋየው ያንጀቴ እንዲያው ማንደስማው ጉዳቴ ክርስቶስ ኪነጋ በሳብ ሰቀቀን አበሰማየቴ ምን ይሉታል እኔ ከሆደ ማይወጣ ምን ይሉታል እኔ ከአንጀቴ ተቀብሮ
ቀለበት ምን ይሉታል እኔ በሐዘን ሮሮ የማይተቋረመ የእግር ውስጥ ሳተ አንቺ ሆነች ጉትቴ የማይተቋረመ የእግር ውስጥ ሳተ አንቺ ሆነች ጉትቴ በደሌን ዘርዝሬ ይቅርበይ ብልሽ ይቀልልኝ ነበር ያን ጊዜ ባዋየሽ ዳግም አላገኝሽ አልጠይቅ ይቅርታ ልቤ ጸጸት ወንዶ አጥፎኝ ቦይታ በደሌን ዘርዝሬ ይቅርበይ ብልሽ ይቀልልኝ ነበር ያን ጊዜ ባዋየሽ ዳግም አላገኝሽ አልጠይቅ ይቅርታ ልቤ ጸጸት ወንዶ አጣሁኝ ፎይታ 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 በኤልኤም ሁለት የተወከለው ሀብታሙ ይሄነው እንደተመለከታችሁት የተፈራ ነጋሽን ስራ አቅርቦልናል ጎልኔን ላሰረፈው የተሰኘው ማለት ነው። እንዴት አግኝታችኋል? 82 እናንተ ስለሆነ ያልተገደበ ኤስኤምኤስ ድምጽ መስጠት ትችላላችሁ። ዛሬ የመጨረሻ ወሳኙ ቀን ነው። ምክንያቱም ካሉን 5 ተወዳዳሪዎች መካከል 4ቱ ተወዳዳሪዎቻችን ወደ ፍጻሜ ማለፋቸውን ያረጋግጣሉ። ይሄ ማለት ለደረጃ ጉዳይ ነው። የፍጻሜው ቀን ፉክክር የሚያደርጉት የዛሬው ውድድራቸው ግን ወሳኝ ስለሆነ ስራውን ከወደዳችሁ ድምጻችሁን መስጠት ትችላላችሁ። በመጣንባቸው 11 ሳምንታት በየሳምንቱ ለውጥ እያሳዩ ከመጡ ተወዳዳሪዎቻችን መካከል አንዱ ሀብታሙ ነው። መልካም እድል እንዲሆን ልመኛለሁኝ። ወደ ዳኞቻችን ከማለፋችን በፊት ደግሞ የዕለቱ የክብር እንግዳና ዳኛችንም ጭምር ነው። በመጀመሪያው ዙር ላይ አስተያየት ለተወዳዳሪዎቻችን እየሰጠን አብሮን ቆይታ የሚያደርገው የሙዚቃ ባለሙያ የግጥምና ዜማ ደራሲ ዘላለም መኩሪያ ነው። በድጋሚ አብረን ስላለ እጅግ በጣም እናመሰግናለን። ሀብታሙን እንዴት አገኘኸው? ሀብታሙ በጣም ደስ ይላል። ማለት እኔ ዛሬ እየሰማሁ ያለሁት በሆነ ዘመን ወደ ኋላ ሄጄ ነው እነሱ ሲጫወቱና ያንን ዘመን ነው ወደዚህ የሚያመጡልን። አሁን እያወራን ነበረ የዓለም ያመጣችልን የተወሰነ ርቃ ነው የተወሰነ ዘመንና በጣም ብዙ ሰው ይደሰት ነበረና ዛሬም ይሄ ዘፈን ተፈራ ያው የምንወደው ጓደኛችን ነው ተፈራ ነጋሽ እና የሚሰራቸው ጉሮሮ በቃ ቲዩን የሆነ ነው እና ያንን ነገር ነው አንተ እየሰራ ያለው ትናንሽ ነገር ብቻ እንደው የማንከባለል ካልሆነ በስተቀር በብዛት ብዙውን ነገር ደስ ብሎኛል። እና ኖ ኮሜንት ነው የሚባል። እሺ ወደ ዳኞቻችን እንለፍ። ሀብታሙ እንዴት ነህ? ሀብታሙ ዘላለም ምን አይነት ተወዳዳሪ መሰለህ? ሁል ጊዜ ከሳምንት ሳምንት ፕሮግረስ የሚያሳይ እድገት የሚያሳይ ለውጥ የሚያሳይ ተወዳዳሪ ነው እና የዛሬው ማቀራረቡ ከነበረበት ደግሞ ሌላ ከፍታ ያሳየበት አቀራረብ ነው እና ሀብታሙ ይሄ ነገር ያው ሁል ጊዜም እንዳነሳን እንዳደነቀን ነው፣ ግን ዛሬ ደግሞ በቀኝት በዚህ አይነት ቀኝት ደግሞ ሌላ አይነት አጫዋት ሌላ አይነት አቀራረብ ትልቅ ኳሊቲን ያሳየው እውነት በጣም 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 የሚደነቅ የሚያስጨበጭብ አይነት ፐርፎርማንስ ነው። በጣም ነው ደስ የሚለው። እኔ አንተ ጋር በጣም የሚገርመኝ ነገር የትኛውም አይነት ዜማ ስታመጣ የመጀመሪያው ጉዳይ ወደ ራስህ ወስደህ በራስህ መንገድ ማዜም በራስህ ድምጽ ከለር መጫወት፣ ከዛ ደግሞ ከሁሉም በላይ ግን አንተ ጋር በጣም the best quality ምንድነው ኢሞሽን ወይም ይሄ ስሜት የምንለውን ነገር ቶታሊ ገጸ ባህሪውን 100% ተላብሰህ ነው የምትጫወተውና ሌላ ሰው ነው የምትመስለኝ ነው አሁን እንደዚህ መድረክ ላይ ሳይሆን እውነቴን ነው የምልህ። ምክንያቱም የሙዚቃውን ገጸ ባህሪ ሆነ ስለምትጫወት ማለት ነው። ይሄ ስሜት የምንለው ወይም ኢሞሽን እያልን ሁሉ ጊዜ የምናነሳው ሀሳብ ማለት ነው። ይሄ በጣም በጣም እጅግ በጣም ቆንጆ ነው። ያቺ የዜማ ሀረጋት ፍጻሜ ላይ ጫር ምታረጋት ጭረት ምትመስል ምልህ ነገር ሁሉ ጊዜ ዛሬም አንድ ቦታ አሰማህንና ከዛ ድጋሚ አለመምጣቷን እንዴት ወደድኩት መሰለ። ምክንያቱም ታስቦበት ነው የተደረገውና ያቺ በጣም የምትጣፍጠው ነገር ስትሰሰት የበለጠ ውበት ይኖራታል አይደል? በዛ አይነት ሀሳቤ እና በጣም እጅግ በጣም ጥሩ ነው። ትንሽ
አስተያየቴ ምንድነው ያመጣው ሙዚቃ ሪትሚክ ቫሪሽን አለ አይደለም መጀመሪያ ላይ እንደ ዋልዝ 3-4 ነገር ይሆንና ከዛ ወደ 6-8 ወይም በተለምዶ ቺክቺካ ወደ ምን ላይ ይቀይራል ይሄ ራሱ ትልቅ ኳሊቲ ነው በሪትም ቫሪሽን ውስጥ መጫወት ከዛ አንዳንድ ቦታዎች ላይ የአፍ አከፋፈት ነገር ደግሞ ተመልሶ መጣ ትንሽ አፍ ገጠም ያለ የቃላቶቹ ውበት በትክክል ሳይሰማ የነበሩበት ቦታዎች ነበሩ የተወሰኑ ቦታዎች ላይ ደግሞ ዜማው እንግዲህ ተጀምሮ እስከሚያልቅ ሌባሪ ነው አይደለም ይዞ የሚገባው ማለት ወደ 1 ነው አይደለም 1 2 3 4 ያን ወደ 1 ይዞ የሚገባውና እርግጠኛ ማትሆንባቸው ቦታዎች አሉ ልክ ፍሬዙ ሊጀምር ሲል ልትገባስ ከገባ በኋላ ግን በትክክል ነው የምትሄደው የሆነ ብሪጅ ነገር ብሎ ምናምን ግን ልክ ሊጀምር ሲል እርግጠኛ ሳትሆን ገድገድ የምትልበት ቦታ አለች እሷ ብቻ ነች ሁለቷ ነች ቅሪታዬ በጣም በጣም ኤክሰለንት የሆነ ፐርፎርማንስ ነው 9950 ሀብታሙ እንዴት ነህ? በጣም ቆንጆ ቆንጆ ዘፈን ነው ያመጣልን። እስከዛሬ ካቀረብከው በጣም የተለየ ቀኝቱም ስሜቱም እና እኔ የተፈራ ነጋሽ መሆኑን እስክረሳ ድረስ ነው የራስ ያረከው። እነት በጣም የሚገርም በቃ የራስን ማንነት ነው የከተትክበት ግጥምና ዜማው ላንተ የተሰጠ እና የሆነ ሰው ዘፈን ራሱ ዘፈን ያጠናህ ራሱ ስካይመስለኝ እንደሱ ፊል አላረከም። በጣም በቃ የተጠቀምከው ቴክኒክ የሀብታሙን ነው። እና ብዙ ጊዜ ዘፋኝ አሁን የተፈራም ይሰራሉ አይደለም ተፈራን ያስታወስክ ነው የምትሰራው የምትሰማው አንተ ጋር ግን ያገኘነው ሀብታሙ ነውና እንዴት በጣም ደስ እንደሚል መሰለ በቃ ወጥተህ ስትሰራ ሀብታሙ ራሱ እንደሚሆን ያወቀን ነው በቃ እንደ ማሸነፍ ማለት ይሄ ነው ብዬ አስባለሁና ተመስጦ ፍቅር ዜማውን መረዳት የሞገስ ተካ በጣም ቆንጆ ዜማ ነው ባለፈው ሳምንት እንደውም ከዚህ አልበም ላይ ለሁለትዮሽ የዘፈኑት ይሄ በግሩፕ የወጣ አልበም አይደለ ለሶስት ካረጋኸኝ ነጻነት አዎ እና ከዛ ማህል ለሶስት ያወጡት ባለፈው ሁለት ለሁለትዮሽ ተሰራቀ ሰምተናል ከዚህ ላይ ከዛ አልበም ውስጥ ነው ይሄን በጣም ቆንጆ ቆንጆ ከሆኑ ስራዎች ማከለ ያመጣልና የሞገስ ተካ በጣም በጣም የሚገርም ስራ ነው ስለ ማስረሻ እናውራ ማስረሻ ሽፈራ የሱ ግጥም ነውና እንደው አንተ ካለ ስለሱ ስራዎች ትንሽ አውርተን ማናቀም ግን ብዙ ስራዎችን ሰምተናልና አዎ ማስረሻ እንግዲህ የኤፍሬም ታምሩ የድንገት እንግዳ እንደዚህ አሉት የተለያዩ ስራዎች አሉት አንድ ወይ ሁለት ነው የሚከተው ግን እነዛ ኩልል ብለው ነው የሚወጡት የዛን ጊዜ ካሴት ነበር በካሴት ላይ ኤ ሳይድ አንደኛ ቢ ሳይድ አንደኛ እንደዛ ነው የሚሆኑትና ሁሉ ጊዜ የሱ ስራዎች እንደዛ ኩልል ብለው ወይ ከላይ ወይ ከታችን የሚቀመጡ የነበሩት እና በጣም ጎበዝ ጎበዝ ነው ማለት የዜማ እንደዚህ አንዳንድ ጊዜ ዝም ብሎ የሚሰጥሽ ሰው አለ አይደለም እንደዛ አይነት ሰው ነው እና በተለይ እንደዚህ ትንሽ ባህል ዘመናዊ ዋይንም ደሞ እንትኛ እንደነው ሞደርን የሚሏቸው ዘፋኞች እነሱ ሲጫወቷቸው በጣም ቆንጆ ነው የሚሆነው ኩልል ብሎ ነው የሚወጣው ድምጽ የለውም እንደኔ በእንት ነው የሚጫወተው የሚሰራው አዎ አይ እንደኔ እኔም ዜማ ግጥም ሰራ ብዙ የለም ትንፋሽ ወስደው ግን ዜማ ያረጉታል እንደዛ ነው እና የሱም እንደዛ ነው የሚሆነውና ኩልል ብሎ የሚወጡ ብዙ ስራዎች አሉ ለተላልቆቹ ይሰራቸው ከሱም በጣም ቆንጆ ስራው ነው ይሄ በጣም በጣም አክቲንግ ትወናም ላይ ነበር አይደል የወሎ ምንድን ነበር ይመር ሆኖ አንድ ቲያትር እሱን ሆኖ ይሰራው ነው አይደል ማስረሻ ማለት አንተ ካለ እንግዲህ ነገሮችን ክሊር ለማድረግ አንተ በጣም ታሪክ ላይ በደንብ ስለምታውቅ ብዬ ነው ግዜ ልስጥልን አስቆንኩ በጣም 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 ቆንጆ ቆንጆ ነገር ነው እየሰራህልን ቴምፖ ሲቀይር ከቴምፖ በፊት ያለው የመጀመሪያው ክፍል ላይ የሚነዝር ሪትም ይቅርታ ለስለስ ያለው ቦታ ላይ በጣም በጣም ነው የሚያምረው ውበቱ ከዛ በኋላ ትንሽ ቀንሶብኛል ይሄ በቃ የሚወረወሩት ቫይብሬቶቹ እነሱ ትንሽ ወደ ጩኸት የሚመስል ውበቱን ትንሽ ደበቅ አርጎብኛል ከፊት ለፊት ያለው ክፍል ግን ሲጀምር ያለው በጣም ሚነዝር በጣም የሚያምር ቆንጆ ፐርፎርማንስ ነበር ለዛች በየ 30 ነው መቀነሰው ከ10 ሺህ 9970 እሺ ሀብታሙ ሰላም ላንተ ይሁን እንዴት ነህ በጣም ግሩም ነው የተጫወትከው ሙዚቃ በጣም አሪፍ ነው የድምጽ ሞገስ እጅግ ድንቅ ነው እንደተባለው
باند سو وين بهولت سو عندنا قرم سكر كادين يترونا مالتنا ولت مسكاري كالنا أنا يوم المسكر اللي يا مجمع مريخ سلتمت وبتو بتعم كونجو نبرة أنت جاي تلاقي يوم نقدر يوم درك وبت وين موسيقى هون ما جابات ميت بالنقدر على كذا هولت تنياو سلتمت سيمت دستاوست تنش جبانا يا مجمع مريخ سميت تنش كنس أدرك موسيقى كما تشاهدت بفيت أن نجزي قطمون مردات بدم قد سماهرون لسهم لمقلت يردال بي أسبالو عندن يو السنو عندن يو بوتالة عنديهو لما نوايو ميلو زاو ريتم لاي تنش دستاوست سلنا برك كوانتايزد على مهون ليبار لاي قطم مبلو على مقباتنا تدف سلستات تملكتان ويس عندن هنا نقر يمجم مريهو نقر يزو هنون ريتم سلك أي رسالة، عندنا نجزيكو ساوسي بساج زق بتشاك وادا لمن منو ليروت قلنا يشلال، نا موسيقى أو كاراكترون دزانو بس يجت بينورو بيروتن سون نجار ما جابات جي يالله نجار نتن على ماله ترونو عند ذلك يا له يا زي ما هارجلاي يك إني توم باري عن شوية تنشك إني تفتح ما دقينا لما انشراتتنا زلق على زي ما لا عنده بوضع لي تنش سميت هون ولا نقدر تنش نقدر استنشراتت سميت شاله كن بعدك علي عنده وبت بتعم كون جوس لنا برا زهريم تنش قوم فانو عندك كأني من على الزانة بتعم كوي بكو عندورونو مداني تعالوا سجل بزو لزار مداني بزو سلام مالو سجل لبيت استنو لسينو دم شيء تنش يا زيادة تقو زي ما مساريا تمرتبيتي متو تعدامي على عملو نديم دمو كذي فيت بنبرو يفان على عمرو تعرفوش لي كتولد درو تولد درو تشتش مكاكل إذا نجبره هي وتن تستا وصلت على شو يا سوستني عشان في تشتش نفي ولد درلايت كم تشرح درس كتوجزو تولد درو تشتش مكاكل نات نديم دمو يوهانس هم دور كنا أرجعتنا متجمرو عبرو نعلوت سلامة تشو نام سجنالن تروك زي يهون اللاتو كملكت بوها لسن ملس دمو ودليلو تشتش تولد درو تشتش نالفلن تروك زي هون اللاتو